ሰላም ተማሪዎች፣ እንኳን ደህና መጣችሁ። በዚህ ቱቶሪያል ስሪስ ማለት ነው አዲስ ቻፕተር ነው የምንጀምረው። ስለዚህ ይህኛው ቻፕተር ትንሽ ሰፋ ያለ ነገር ነው የሚሰፋል ከነዚህ ወይም ከባለፈው በፊት ማለት ነው። ስለዚህ እዚህ ጋር ብዙ ጊዜ ይወስድብናል ብዬ ተስፋ ማለት እንዲያ ይወስድብናል ጊዜ ነገር ሳይሆን ይወስድብናል። ስለዚህ ያ ማክሲመም ማለት ነው ከ15 እስከ 25 ደቂቃ ባለ ነው የምሰራው። ስለዚህ በዛ መጠን ማለት ነው በተቻለ መጠን ከቨር ለማድረግ እሞክራለሁ ማለት ነው። እና በእርግጠኝነት ማለት ነው ከዚህ በፊት የነበሩን ትር ከተከታተላችሁ እንደጠቀማችሁ ተስፋ አደርጋለሁ። ማለት መጽሐፋችሁ ቤዝድ ሆኜ የተለያዩ ኤግዛምፕሎችን እና ትራንስ ኤግዛሞችን ማለት ነው በሚገባ ሰርቻለሁ። ስለዚህ ያው እኔ በቻልኩት አቅም ማለት ነው እንግዲህ እኔ ብቻሁት አቅሚ እስከፈቀደ ድረስ በዛ ልክ ሰርቻለሁ ብዬ አምናለሁ። ስለዚህ አሁን በዚህኛው ማለት ነው በተመሳሳይ በየእንትኖች ያል በየሰብ ቶፒኮች ያሉትን ኤክሰርሳይዞች እና ማለት ነው እንደገና ደግሞ የተለያዩ ኤግዛምፕሎችን እየጨመርን ከዛ በተጨማሪ መጨረሻ ላይ እንደዚህኛው ማለት ነው የኢንትራንስ ኤግዛሞችን ሰርተን ወደሚቀጥለው ቻፕተር እንዳለን ማለት ነው። ስለዚህ በዚህኛው ቻፕተር የምናየው ማለት ነው ምንድነው ኬሚካል ቦንዲንግ ኢን ስትራክቸር ሲሆን ማለት ነው። በዚህ ውስጥ በጣም ብዙ ኮንሴፕቶች ይካተታሉ። ከዛ መካከል ግን የመጀመሪያው ምንድነው መጀመሪያ ላይ የምናገኘው ኦክቴት ሩል ነው። ኦኬ፣ የስምንትዮሽ ህግ የምንለው ማለት ነው። እሱን ህግ ሰባተኛ ክፍል ላይ ሰባት ወር ስምንት ላይ ተምረነዋል። ኦክቴት ሩል ማለት ነው እና እዚህ ጋር ማለት ነው ኦክቴት ሩል ማለት ነው አፕላይ እያደረግን ማለት ነው የምንሰራው። ነገር ግን እዚህ ኦክቴት ሩልን ስንሰራ ደግሞ ማለት ነው ኤክሴፕሽኖች አሉ ማለት ሁሉም ማለት ነው የስምንትዮሽ ህግን ሊያሟሉ ይችላሉ። ወይም አባብ ኦክቴት ይሆናሉ ወይም ደግሞ ቢሎ ኦክቴት ይሆናሉ ልክ እንደ ሃይድሮጅን አይነቶቹ ማለት ነው። ስለዚህ እነሱ ኤክሴፕሽኖችን እናያለን። ከዛ በተጨማሪ ታይፕ ኦፍ ኬሚካል ቦንዲንጎች እናያለን። እዚህ ጋር ሶስት አይነት ቦንዲንጎች እንዳሉ እናውቃለን። አዮኒክ፣ ኮቫለንት እና ምን ሜታሊክ ቦንዲንግ የሚባሉ ማለት ነው። እነዚህ ሶስቱ ማለት ነው አሉ ከነ ፕሮፐርቲያቸው በዚህ ውስጥ ማለት ነው ይካተታሉ። ይሄ ሜታሊክ ማለት ነው ወደ መጨረሻ አካባቢ ነው ያለው። ያው ሁለቱ አዮኒክ እና ኮቫለንት ማለት በተከታታይ ናቸው ያሉት። ስለዚህ እሱ እናያለን። ልክ ኮቫለንት ቦንድን ካየን በኋላ ማለት ነው ታይፕ ኦፍ ኬሚካል ቦንዲንጎችን ካየን በኋላ በዛ ውስጥ ማለት ነው ምን አለ ሂስ ስለሆነ ቦርን ሃበር ሳይክል የሚባሉ አሉ። እነዚህ ሁለቱ ማለት ነው አንድ ማለት አንድን ጥያቄ ለመስራት የምንጠቀምባቸው ሜቶዶች ናቸው። አንድን ጥያቄ ለመስራት የምንጠቀምባቸው ሜቶዶች ናቸው። ስለዚህ ይህንኛው ማለት ነው በጣም ጠቃሚ እንትን ነው ሳይክል ነው። ስለዚህ ይህንኛው መስራት ከቻልን ማለት ነው ሁለቱን ተጠቅመን ፈልጉ የምንባለው ነገር አለ። ያንን ነገር በቀላሉ ማለት ነው ዲተርማይን ማድረግ እንችላለን። እሱ ከሆነ ሌላኛው ሉዊስ ኤሌክትሮን ዶት ሲምቦል ነው። ይህን ኦልሞስት የዚህ ቻፕተር ዋናው ኮንሴፕት ማለት ትችላላችሁ። ሙሉ ኮንሴፕቱ ማለት ነው እዚህ ጋር ሉዊስ ኤሌክትሮን ዶት ሲምቦል ላይ ነው የተቀመጠው። ቤዝድ ሆነ የሆነ ይሄ በሉዊስ እና በኦክቴት ሩል ማለት ነው እዚህ ያለው ቻፕተር እንዳለ ሁለቱ ላይ ማለት ነው ቤዝድ የሆነ ነው። ይህንና ይህን ካልገባና በቃ ተበላን። ይህ ቻፕተር እንዳለ ደግሞ ደስ የሚለው ምን ታውቃላችሁ? ይህንና ይህን ቀላል ናቸው። ከዚህ ውስጥ ካሉ ኮንሴፕቶች ማለት ነው ሁለቱ ቀላሎቹ እነሱ ናቸው። ግን እነሱን ካላወቅነ ሌላው እንዳለ ጭራሽ አንሰራው። ሁለቱን ካወቅነ ደግሞ እዚህ አካባቢ ማለት ነው ከባድ የሚባሉ ኮንሴፕቶች አሉ። እነሱን በቀላሉ መስራት እንችላለን ማለት ነው። ስለዚህ ሉዊስ ኤሌክትሮን ዶት ሲምቦል ማለት ነው አለ ምን ማለት ነው ስካላተር ስትራክቸር ምናምን የሚባል አለ። ያንን ነገር በሙሉ እናያለን። እንደገና ደግሞ እንዴት ዲተርማይን ኤሌክትሮን ዲስትሪቢሽኑ ማለት ነው እንዴት እንደሆነ የራሱ ስቴፕ አለ። እነዛን ተከትል ማለት ነው እንሰራለን። ሌላኛው ዳይፖል ሙመንት ነው። ዳይፖል ሙመንት ላይ ስንመጣ ራሱ ዳይፖል ሙመንት ምንድን ማለት ነው፣ ዳይፖል ሙመንት ለምን ያስፈልገናል የሚሉ ነገሮች እንመጣለን። ከዛ ቀጥሎ ማለት ሞሌኩላር ጂኦሜትሪ ነው። እዚህ ጋር የተለያዩ የአተሞች ማለት ነው የተለያዩ ጂኦሜትሪዎች አሉ፣ ስሪዲ ጂኦሜትሪዎች ማለት ነው። እነሱ ነው የምናየው። ቫላንስ ሸል ኤሌክትሮን ፔር ሪፕሬሽን ቲዮሪ የሚባል አለ። እሱ ደግሞ ምንድን ነው የሚለው ለምንድን አስፈለገ ይህንን ምንድነው ጥሩ ጎኑ የሚለውን አሁን እናያለን። ሌላኛው ኤሌክትሮን ሲሞዴል ነው። ይቺ ቀላል ኮንሴፕት ነች። ሲሞሎጂስት አይታርግናት ነው የምናልፈው። እሱ ነው። እዛ በመቀጠል ኬሚካል ቦንዲንግ ቲዮሪ አለ፣ ቫላንስ ቦንድ ቲዮሪ አለ፣ ሃይብሪዳይዜሽን ይህም ወሳኝ እንትን ነው። ሃይብሪዳይዜሽን እናያለን። ከዛ በመቀጠል ሞሌኪላር ኦርቢታል ቲዮሪ
ሞት ሞት እሱን እናንተ ታነቡታላችሁ። አውቄያችሁ ነው፣ አብረን እንሰራለን። እሺ ዘን ታይፕ ኦፍ ክሪስታል እያለ ማለት ነው። ብዙ ናቸው፣ እነሱን እናያለን ማለት ነው። ስለዚህ በዚህ እንደዚህ እንቀጥላለን ማለት ነው። ስለዚህ በዚህኛው ቱቶሪያል የምናየው ማለት ነው ስለ ኦክቴት እና አሁን እዚህኛ ላይ የምናየው ማለት ነው ኦክቴት እና ኤክሴፕሽኖችን አይተን ማለት ነው ቀጣይ ቪዲዮ ላይ ሌሎች ላይ እንቀጥላለን። እሺ ስለዚህ በድጋሚ እንኳን እንደና መጣችሁ ብን አይደብራችሁማ፣ ምክንያቱም እየጀመረ ነው ቻፕተሩን። ስለዚህ ቻፕተሩን ቀጥታ ስንጀምር ማለት ነው ኬሚካል ቦንዲንግ ኤንድ ስትራክቸር ነው። ኬሚካል ቦንዲንግ ኤንድ ስትራክቸር ላይ ማለት ስንጀምር የመጀመሪያ ላይ የምናገኘው ነገር ምንድነው? ኦክቴት ሩል ነው። ኦክቴት ሩል ነው የስምንትዮሽ ህግ የምንለው ማለት ነው። ስለዚህ ይሄ ኦክቴት ሩል ምንድነው ስንል መጀመሪያ ማለት ነው ዘነብል ጋዘስ ሀ ቬሪ ስቴብል ኤሌክትሮን ኮንፊግሬሽን ኖብል ጋዝ የምንላቸው ማለት ነው። እንትን ላይ ይሄ ፔር ቴብል ላይ ማለት ነው ራሳቸውን የቻሉ የሆኑ ግሩፖች አሉ ኖብል ጋዝ የሚባሉ ማለት ነው። እነሱ ማለት ነው ስቴብል የሚባሉት እነሱ ናቸው ካሉት። ኦኬ ስቴብል ካለው ከፔር ቴብሉ ካለው እንትን ማለት ነው ካሉት ኤለመንቶች እነዚህ ኖብል ጋዝ የሚባሉት ግሩፖች ማለት ነው ስቴብል ናቸው። ለምን ስቴብል ተባሉ ማለት ነው? ኤሌክትሮን ኮንፊግሬሽናቸውን ስንሰራ ማለት ነው የእንትናቸው መጨረሻ እንትናቸው ማለት ነው ምንድን ነው? ስምንት ነው። ስምንት ነው። ይሄ ስምንት ነው ማለት ምን መሰላችሁ? ሉዝም ጌን አያደርጉም። ኤሌክትሮን ለሌላም አይሰጡም እነሱም አይቀበሉም ማለት ነው። እሺ ለሌላም አይሰጡም እነሱም አይቀበሉም። ስለዚህ ስቴብል ናቸው ማለት ነው። ስቴብል ናቸው። ስቴብል ስለሆኑ የተረጋጉ ስለሆኑ ለሌላም አይሰጡም እነሱም አይቀበሉም። ስለዚህ አሁን ኦክቴት ሩል የሚያስፈልገው ማለት ነው ለነዚህ ነው። ለነዚህ ነው ወደ እነዚህ ለማምጣት ነው ሁሉንም ስለ ኦክቴት ሩል ስናወራ ማለት ነው ወደ ኖብል ጋዝ ለማምጣት ነው የምንሰራው። ኮምፓውንዶች ማለት ስቴብል ለማድረግ ነው የምንሰራው እንትን ምለው ማለት ነው። ስለዚህ ዘያብ ሀይር አይነዜሽን ኤነርጂ እነዚህ ኖብል ጋዞች ማለት ነው ሀይ የሆነ አይነዜሽን ኤነርጂ ያላቸው፣ ሎ ኤሌክትሮን አፊኒቲ ያላቸው ኤሌክትሮን ማለት ነው የመሳብ እንትናቸው ዝቅተኛ ነው፣ ምክንያቱም ስቴብል ናቸው ብለናል። ጄኔራል ላክ ኦፍ ሪያክቲቪቲ ከሌሎች እንትኖች ጋር ምንድን ነው ሪያክቲቭ አይደሉም። ኦኬ ሪአክቲቭ አይደሉም። ለምን ኤሌክትሮን ሉዝም ጌን የሚያደርጉት ስለሌለ ማለት ነው። ምን ያደርጉ ከሌሎች ኤሌመንቶች ጋር ማለት ነው ሪአክቲቪቲ አይፈጥሩም። ሪአክቲቪቲ አይፈጥሩም ማለት ነው። ስለዚህ ኦል ኖብል ጋዝስ ኖብል ጋዞች ማለት ነው ኤክሴፕት ሂሊየም ፔሪቴብ ላይ ስናይ ማለት ነው እዚህኛው ግሩፕ ላይ አሉ አይደለ እንዴ? እዚህ እንደዚህ ብሎ ማለት ነው ሃይድሮጂን አለ እዛ ሂሊየም አለ። ከሂሊየም ውጭ ማለት ነው ከሂሊየም ውጭ ሌሎቹ ይቺ ኖብል ጋዝ ነች። ከሄሊየም ውጭ ማለት ሌሎቹ እንዳለ ስምንት ኤሌክትሮኒክ ቫለንስ ኤሌክትሮናቸው ማለት ቫለንስ ኤሌክትሮናቸው ስምንት ነው። ቫለንስ ኤሌክትሮናቸው ማለት ስምንት ነው። ቫለንስ ኤሌክትሮን የምንለው አውተር ሞስት ሼል፣ ቫለንስ ኤሌክትሮን የምንላት አውተር ሞስት ሼል ላይ ያለችው ኤሌክትሮን ስትሆን አውተር ሞስት ሼል የሚባለው ይሄ ነው። ኦኬ ለምሳሌ የዚህ ብሎስ ማለት ነው ከዚህ ጋር አውተር ሞስት ሼሉ ይሄ ቢሆን አውተር ሞስት ሼል ይሄ ነው ብንል ማለት ነው እዚህ ጋር ያሉት ኤሌክትሮኖች እዚህ ጋር አውተር ሞስት ሼል ላይ ማለት ነው ካሉት የመጨረሻው ማለት ነው ከሱ ላይ ያሉት ካሉት ሼሎች የመጨረሻው ሼል አውተር ሞስት ሼል ይባላል። ከሱ ላይ የሚቀመጡት ኤሌክትሮኖች ብዛት ስምንት ከሆነ ማለት ነው ያን ምንድን ኖብል ጋዝ ነው ማለት ነው ኖብል ጋዝ ነው። ስለዚህ ሌሎች እንትኖችን ማለት ነው ኮምባይን የምናደርገው ኖብል ጋዝ ወደ እዚህ ለማምጣት ነው ስቴብል ለማድረግ ነው። ነገር ግን ይሄ ቫለንስ ኤሌክትሮን አሁን ስለ ቫለንስ ኤሌክትሮን ስናወራ ማለት ነው ቫለንስ ኤሌክትሮን ለምን አፕሊኬሽን ይውላል? ለኬሚካል ሪያክሽን። ኦኬ ኬሚካል ሪያክሽን ቫለንስ ኤሌክትሮን ባይኖር ማለት ነው ኬሚካል ሪያክሽን ማሰብ ይከብዳል። ኦኬ ኬሚካል ሪያክሽን ማለት ማሰብ ይከብዳል። ስለዚህ እዚህ ጋር የምንፈጥራቸው ኮምፓውንዶች ማለት ነው ሁሉ ኬሚካል ሪያክሽን ነው ማለት ነው። ስለዚህ ምንድን ነው የሚለን እዚህ ጋር ኦል ኖብል ጋዝስ ኤክሴፕት ሂሊየም ሃቭ ኤት ቫለንስ ኤሌክትሮን ከሂሊየም ውጭ ማለት ነው ሁሉም ምንድን አላቸው ማለት ነው ኤት ቫለንስ ኤሌክትሮን አላቸው አውተር ሞስት ኤሌክትሮናቸው ማለት ነው ስምንት ነው ማለት ነው። ስለዚህ እዚህ ጋር ስንመጣ ማለት ነው ዘ ኤንኤስኤንፒ ኤን እና እች ኤን ምን እንደሆነች እንመጣባታለን ወደፊት። እሺ ወደፊት እንመጣባታለን። ግን ብላቸው ኳንተም ነምበር ነው የምትባለው። ኳንተም ነምበር ትባላለች። ኤን ማለት ቁጥር ነው። እሺ ምን ቁጥር መሰላችሁ? ከአንድ ጀምሮ እስከ ኢንፊኒቲ ማለት ነው። ፖዘቲቭ ነምበር ነው። አንድ ሁለት ሶስት አራት ሊሆን ይችላል። ለምሳሌ አንድ ኤስ ከሆነ እዚህ ጋር አንድ ኤስ መሆኑ፣ ነገር ግን አንድ ፒ የሚባል የለም። ይህንንም እንመጣበታለን። በአጭሩ ይነኛውን ፓርት ብቻ ዝም ብላችሁ ያዙ። ኦኬ ኤን ኤስ ስኩዌር ኤን ሲክስ
electronic configuration ስንሰራ ማለት ነው በዚህ የሚያልቅ ከሆነ እነዚህ ምንድናቸው ማለት ነው ኖብል ጋዞች ናቸው except helium ማለት ነው ወይም ደግሞ ኖብል ጋዝ ሆኖ ማለት ነው ኦክቴት ሩልን ኦክቴት ህግ ማለት ነው የሚያሟሉ ናቸው ns np ሁለቱ ሲደመሩ ስንት ነው ሁለቱ ሲደመሩ 8 ናቸው አይደል እንዴ ሁለቱ ሲደመሩ ከሄሊየም ውጭ ነው ያወራን ያለ ነው ከሄሊየም ውጭ ሌሎች ኖብል ጋዞች ማለት ነው የሚያልቁት ቤት ነው በns ስኩዌር np 6 ነው የሚጨርሱት ማለት ነው በዚህ ነው የሚጨርሱት ስለዚህ እሱን ካልና ኦክቴት ሩል ስቴትስ when atoms bond they lose gain or share electrons እንትኖች በሚፈጠሩበት ሰዓት ማለት ኬሚካል ቦንዲንግ በሚፈጠርበት ሰዓት አተሞች ማለት ነው ምን ያደርጋሉ ኤሌክትሮን ሉዝ ያደርጋሉ ወይም ጌን ያደርጋሉ ወይ ደግሞ ሼር ያደርጋሉ ኤሌክትሮን ማለት ነው ወይ አንዱ ይሰጣል ወይ አንዱ ይቀበላል ወይ ደግሞ ሁለቱም ሼር ያደርጋሉ ኦኬ ሁለቱም ሼር ያደርጋሉ ኤሌክትሮንስ ቶ አቴን ኤሌክትሮኒክ ኮንፊግሬሽን ኦፍ ns ስኩዌር np6 የማን ኤሌክትሮን ኮንፊግሬሽን መጨረሻ ነው አላ መጨረሻቸው ነው አላ የኖብል ጋዞች ኖብል ጋዞች ኤሌክትሮን ኮንፊግሬሽን መጨረሻቸው ማለት ns ስኩዌር np6 ነው በዚህ ይሄንን ኤሌክትሮን ኮንፊግሬሽን ለማግኘት ማለት ነው ስቴብል ለመሆን በሌላ አባባል አተሞች ማለት ነው አንዱ ይሰጣል አንዱ ይቀበላል ወይም ደግሞ ሁለታቸውም ሼር ያደረጉ ማለት ነው ምን ይሄንን ወደዚህ ማለት ነው ወደዚህ ለማምጣት እነዚህ ሂደቶች ይሄዳሉ ማለት አንዱ ይሰጣል አንዱ ይቀበላል ወይም ደግሞ ሁለቱ ሼር ያደርጋሉ ማለት ነው ወይም ደግሞ during the formation of a chemical compound each atom has an octet electron in its highest occupied energy level by gaining losing or sharing electrons chemical reaction በሚሰራበት ሰዓት ወይም ደግሞ chemical compoundዎች ላይ በሚሰራበት ሰዓት ማለት ነው ባጭሩ chemical compound ከተፈጠረ በኋላ ከሃይድሮጅን እና ከሄሊየም ወይም ደግሞ እነዚህ ሎወር ላይ ያሉት እንተውና ሁሉም እንትኖች ማለት ነው ሁሉም አተሞች ማለት ነው ምንድነው የሚኖራቸው 8 ኤሌክትሮን ይኖራቸዋል ኦኬ 8 ኤሌክትሮን ይኖራቸዋል 8 ኤሌክትሮን ነው የሚኖራቸው እያንዳንዱ እንትኖች ማለት ኤት ኤሌክትሮን ይኖራቸዋል ይህን ኤሌክትሮን ጌን ኤት 8 ኤሌክትሮን ግን ለመሆን ማለት ነው አንደኛው ይቀበላል አንደኛው ይሰጣል ወይም ደግሞ ሁለቱም ሼር ያደርጋሉ አንዱ ለአንዱ ማለት ነው አንዱ አንድ ይሰጣል አንዱ አንድ ይሰጣል እዛ ሁለታቸው የጋራ ነገር ይፈጥሩና ማለት ነው 8 ይሆናሉ ማለት ስለዚህ during chemical compound formation ማለት ነው አተሞች ስቴብል ለመሆን ምን ያደርጋሉ ጌን ሉዝ እና ሼር ያደርጋሉ ማለት ነው ኤሌክትሮን ለምሳሌ ብሎ እነዚህ ሰጥቷል ካርቦን ኤነርጂ 3 ምናምን እነዚህ መውሰድ ይቻላል ነገር ግን ኤክሴፕሽኖችን እንይና ማለት ነው ካልኩሌሽን ላይ በደንብ በሚቀጥለው ቪዲዮ ብንመጣበት ይሻላል ኦኬ ጀስት ኤክሴፕሽኖቹ ላይ ስንመጣ ማለት ነው ይሄ ኦክቴት ሩል ላይ ማለት ሁለት አይነት ኤክሴፕሽኖች ናቸው አባብ ኦክቴት እና ሎወር ቢሎ ኦክቴት የሚባሉ አባብ ኦክቴት እና ቢሎ ኦክቴት ይሄ ማለት አባብ ኦክቴት ማለት ከ8 በላይ ከሆነ ኤሌክትሮን ኮንፊግሬሽን የሚኖራቸው ማለት ስለዚህ እነሱ የሚሄዱት ማለት ለ18 ነው ኦኬ ኤሌክትሮናቸው ማለት ነው አፍተርሞስት ኤሌክትሮናቸው ማለት 18 ለማድረግ ነው የሚሄዱት ኦኬ እስካሁን ስናይ የነበረው 8 ነው አይደል ኦክቴት ካልና አፍተርሞስት ኤሌክትሮናቸው 8 አድርገው ስቴብል ለመሆን ነው ብላ ስቴብል ለመሆን ነው እዚህኛው አባብ ኦክቴት ከሆነ ማለት ነው በ18 ነው እንትን የሚያደርጉት 18 ኤሌክትሮናቸውን ሼር ሲያደርጉ ማለት ነው ያንዳንዳቸው የሚኖራቸው ጥሩ 18 ኤሌክትሮን ቢሎ ከሆነስ ኦኬ ቢሎ ኦክቴት ከሆነ 2 ነው ኦኬ 2 ለምሳሌ እንደ ሃይድሮጅን አይነቶች ማለት ነው ሼር ያደርጉና ሃይድሮጅን ሁለት ሃይድሮጅኖች ማለት ነው አንዳንድ ኤሌክትሮን ሼር አድርጎ ማለት ነው ይሄ የሁለትዮሽ ግን አፕላይ ያደርጋሉ ማለት ነው እና የሁለትዮሽ ግንም አፕላይ አድርጎ ማለት ነው ስቴብል ናቸው የአባብ ኦክቴት 18 ዮሽን ህግንም አፕላይ አድርጎ ማለት ነው እነዚህ ምንድናቸው ስቴብል ናቸው ማለት ነው ስለዚህ በሱ ደረጃ እንዳለ ለምሳሌ እዚህ ጋር ማለት ነው ኤሌመንቶች ተሰጥቷል ይሄ ኮምፓውንድ ሶሪ እነዚህ ተሰጥቷል ኦኬ እነዚህ እዚህ ጋር የምታያቸው ስክሪን ላይ የምታያቸው ማለት ነው እንዳለ ተሰጥቷል አር ስቴብል በት እነዚህ በሙሉ ምንድናቸው ስቴብል ናቸው ነገር ግን ማለት ነው ኦክቴት ሩልን አያሟሉም ወይም ማለት ነው አውተር ኤሌክትሮ ኮንፊግሬሽናቸውን ስንሰራ ማለት ነው ይህንን 8 የላቸው ይህንና ይህን 8 ላይሆን ይችላል ምክንያቱም አሁን ለምሳሌ ቢኢ ላይ ስንመጣ ማለት ነው 3 ነው አይደል እንደመሆን የሚችለው 3 ነው መሆን የሚችለው ስለዚህ 3 ኦር እንደዛ ሳምኒ በኋላ እናየዋለን እንደዛ ነው መሆን የሚችለው እዛ በላይ ስለማይችል ማለት ነው
እና እነዚህ ናቸው አር ስቴብል ናቸው በት ዳዝ ኖት ኦቤ ኦክቴት ሩል ዱ ቱ ዜር ሴንትራል አተም ኢዝ አይዘር ሾርት ኦፍ ኤሌክትሮን። አሁን ለምሳሌ እዚህ ጋር እዚህ ላይ ስንመጣ ማለት ነው ስንት ነው ይሄ ፎስፈረስ ማለት ነው ፒ ኬ ፎስፈረስ አበበ ሴንትራል አተም ነው አይደል? ከስምንት በላይ ያለው ከስምንት በላይ ኤሌክትሮን አለው ከስምንት በላይ ኤሌክትሮን አለው። እዚህ ላይ ምን እንደሆነ ላላቅ እችላለሁ። እዚህ ጋር ግን ማወቅ በእርግጥ ይቻላል። እዚህ ጋር ከስምንት በላይ እንዳለው አውቃለሁ። ሾርት ኦፍ ኤሌክትሮን ኦፍ ሀዝ ወይም ሾርት ኤሌክትሮን ያላቸው ወይም ደግሞ ኤክሰስ ኤሌክትሮን ያላቸው እንዳልኳቸው ማለት ሾርት ከሆነ የሁለትዮሽ ሽግ ነው እንትን የሚያደርጉትም ኤክሰስ ከሆነ ደግሞ የ18ዮሽ ሽግ ማለት ነው አፕላይ ያደርጋሉ ማለት ነው አፕላይ ያደርጋሉ። ኦኬ እሱ ከሆነ ስለዚህ እነዚህ ነገሮች ማለት ነው እንዴት እንትን እንደሆኑ በቀጣዩ ቪዲዮ እናያቸዋለን። ይሄ